በአሸባሪው የተነግ ቡድን የተቃጣብንን ወረራ ለመመከት ሀገራዊ ግዴታችንን ለመወጣት ዝግጁነን ሲሉ ምሁራን ገለጹ። ምሁራኑ ወረራውን ለመመከት መሰረታዊ የውትድርና ስልጠና መውሰድ እንደሚያስፈልግም አሳስበዋል። የኔን ሐለሙ በትነግና በውጭ አገሮች የተከፈተብንን ወረራ ለመመከት በአንድ መሰለፍ ዓላማችን ሊሆን ይገባል። የሚሰጠን ተልእኮ በመፈጸም የህልውና ዘመቻውን በድል መወጣት አለብን ሲሉ ምሁራን ተናግረዋል። የአባቶቻችን ቅርስ ማህበራዊ ቅርስ እስከዛሬ እንድንኖር አድርጎናል። እሴቶቻችን አብረን እንድንኖር ይህንን በፊታችን የተደቀነብንን የህልውና ስጋት አብረን ሆነን ማንነታችንን አስተባብረን በፍቅር በአንድነት አማራነታችንን አጉልተን ኢትዮጵያን ደግሞ ማሻገር ይኖርብናል። ከላይ እስከታች ስልጣን እንዲወስድ ከራሴ ከወንድሜ ከራሴ ከእኔ መጀመር አለብን ማለት ነው። ስለዚህ ከሰለጠነ አሸናፊነታችን ከኛ ጋር ነው። እኛ የማንንም ሀብት እንውሰድ የማንንም ሞራል እንውሰድ አይደለም፣ በእኛ ላይ በአማራ ላይ በአማራነታችን ላይ አንድ ከሆነ አይደለም ትህንግን አይደለም ወራሪን ሌላውንም ማሸነፍ እንችላለን። ስለዚህ ያሸነፍነትን መንፈስ ተላብሰን ሁላችንም በአንድነት መቆም ማሸነፍ አለብን በያስባለሁኝ እርግጠኛ ነኝ። በአማራ አሸናፊነት በኢትዮጵያዊ አንድነት ይጠላቀቃል ብዬ ተስፋ አደርጋለሁ። ዶክተር ሀገራዊ ጉዳዮች ላይ ለህብረተሰቡ ግንዛቤ ከመፍጠር ባለፈ ሁሉም አማራ የመጣበትን የህልውና ጥቃትና ወረራ ለመመከት ዝግጅት ማድረግ እንዳለበት ከአማራ ምሁራን መማክርት አባላት ዶክተር ዋልተ ንጉስ መኮንን አስገንዝበዋል። አሁን እዚያ ያለው ትግል የሪጅም ለውጥ አይደለም፣ እዚያ የህልውና ነው። ስለዚህ ይችን ማስገንዘብና ማስረዳት ላይ በአግባቡ መካሄድ አለበት። ይህንን በመስራት የምሁራኑ ሚና ሰፊ ይሆናል ማለት ነው። በተለይ ከአፍሪካ ቀንድ ላይ የመገኘታችን ከጂኦ ፖለቲካ ከጂኦ ኢኮኖሚ ጋር ያለውን ግንኙነት በአግባቡ መረዳት ይፈልጋል። ይህንን አውቆ በተለይ በተለያዩ አደረጃጀቶች ራሳችንን ከፍ አድርገን አሁን ከጠበቅነው በላይ አድርገን ለኢትዮጵያ ብቻ አይደለም ለቀጠናው ለዓለም ያለንን አቅም የምናሳይበት አደረጃጀት መፍጠር ላይ በቁርጠኝነት መሄድን ነው አሁን እያሳየን ያለ ማለት ነው። ምሁራን ሀገራችን አሁን ያለችበትን ሁኔታ ተገንዝበው ኃላፊነታቸውን እንዲወጡም ጥሪ ቀርቧል።